ሀምሌ 7 ቀን 2015 ዓ.ም. ምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን አደራችሁ ለዕለቱ የያዝንላችሁን አንኳር አንኳር መረጃዎቻችን እናቀርብላችኋለን ከመረጃዎቻችን ጋር ረፋዱን አብራችሁ እንድታሳልፉ በአክብሮት እንጠይቃለን ቅዱስ ሲኖዶስ መንግሥትን መማፀኑና መግለጫ ማውጣቱም ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት አብዱል ፈታል ጋር መወያየታቸው በግብጽ ካይሮ አንድ ኢትዮጵያዊ በስለት ወቅቶ መገደሉና ሰባት የሚሆኑት ደግሞ ለአካል ጉዳት መዳረጋቸው የአማራ ወጣቶች ማህበር አስቸኳይ ጥሪ ማስተላለፉ ለረፋዱ ያዘጋጀናቸው አንኳር መረጃዎቻችን ናቸው ቅዱስ ሲኖዶስ መንግስትን መማጸኑንና መግለጫ ማውጣቱን አስቀድመን እናስደምጣችኋል ቅዱስ ሲኖዶስ መንግስትን ተማጸነ መግለጫም አወጣ በትግራይ በሚገኙ አህጉረ ስብከት የተመደቡ አባቶች የቅዱስ ሲኖዶስን የሰላም ጥሪ ቸል ማለት የቤተ ክርስቲያንን በር ዘግቶ መጥፋት ብቻ ሳይሆን አምሌ 9 ቀን 2015 ዓ ም እሁድ ኤጲስቆጶሳትን እንሾማለን ብለዋል ቅዱስ ሲኖዶስ በበኩሉ ሹመቱ ሕገ ቤተ ክርስቲያንን ያልተከተለ መሆኑን ገልጾ የሚመለከታቸው አካላት ሂደቱን በማስቆም ከቤተ ክርስቲያን ጎን እንዲቆሙ ጥሪውን አቀርቧል ቅዱስ ሲኖዶስ ለሁለት ተከታታይ ቀናት ያደረገውን አስቸኳይ ስብሰባ ማጠናቀቁን ተከትሎም ያወጣውን መግለጫ እንደሚከተለው እናቀርበዋለን። በስም አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ እየተሰጠ መግለጫ በክልል ትግራይ በተካሄደው ጦርነት በቤተ ክርስቲያናችን የበላይ መዋቅርና በክልል ትግራይ አህጉረ ስብከት መካከል የነበረው አስተዳደራዊ መዋቅር ተቋርጦ መቆየቱን ተከትሎ የተፈጠረው አለመግባባት በውይይት ተፈቶ መዋቅራዊ አንድነታችን በድጋሚ ተጠናክሮ እንዲቀጥል ሀገራዊ የሰላም እርቁ ከተፈጸመበት ማገስት ጀምሮ በብፁ ወቅዱስ ፓትርያርኩ ፊርማ በተደጋጋሚ በደብዳቤ ሲጠየቅ መቆየቱ ይታወሳል ምንም እንኳን ቅዱስ ሲኖዶሱ ችግሩ በውይይት እንዲፈታ ተደጋጋሚ የሰላም ጥሪ ሲያደርግ የቆየ ቢሆንም በክልሉ ያሉት ብፁዓን አባቶችና ሊቃውንተ ቤተ ክርስቲያን በተከፈተው የሰላምና የውይይት በር ከመጠቀም ይልቅ መዋቅራዊ አደረጃጀቱን በመጣስ መንበረ ሰላማ የትግራይ ጠቅላይ ቤተ ክነስ ጽፈት ቤት መስርተናል በሚል ተገቢነት የሌለው መግለጫ ከመስጠትም አልፎ ሲመተ ኤጲስቆጶሳት መፈጸም አለበት የሚል ውሳኔ በማሳለፍ አስር ኤጲስቆጶሳትን ሐምሌ 9 ቀን 2015 ዓ ም ለመሾም ፕሮግራም መያዙን በተለያዩ መገናኛ ብዙሃን መግለጫ መስጠታቸውን ተከትሎም የቅዱስ ሲኖዶስ ምልአተ ጉባኤ ሰኔ 29 ቀን 2015 ዓ ም ባደረገው ስብሰባ በጉዳዩ ላይ ከተወያየ በኋላ በጦርነቱ ወቅት ለነበረው የመዋቅራዊ ግንኙነት ጉድለትና። የሰብአዊ ድጋፍ እጥረት በይፋ መግለጫ ይቅርታ የጠየቀ ቢሆንም ለይቅርታው አዎንታዊ ምላሽ አለመሰጠቱ በእጅጉ አሳዛኝ መሆኑም ቅዱስት ቤተ ክርስቲያን ለችግሩ መፈታት ባላት ቁርጠኝነት በብፁዕ ወቅዱስ ፓትርያርኩ የሚመራ የሰላም ልዑክ ወደ ክልሉ በመላክ በክልሉ ለደረሰው ጉዳት ሰብአዊ ድጋፍ የሚውል ብር 20 ሚሊዮን ብር ለክልሉ ጊዜያዊ አስተዳደር ያስረከበች ሲሆን በዚህም ወቅት ከክልሉ ጊዜያዊ አስተዳደር ለተደረገው የከበረ አቀባበል ቅዱስ ሲኖዶሱ አመስግኗል ይሁን እንጂ የሰላም ልዑኩ ዋና ተልእኮ የሆነውን በክልሉ ከሚገኙ ብፁዋን አባቶች ጋር ለመወያየት የተያዘውን አጀንዳ በተመለከተም በብፁ ወቅዱስ አባታችን እየተመራም። የሰላም ልዑክ በመቀሌ ሀገረ ስብከት በደብረ ሰላም ቅዱስ ሚካኤል ካቴድራል የተገኘ ቢሆንም ቤተ ክርስቲያን በመዘጋቱ ምክንያት የቅዱስ ሲኖዶሱ ምልአተ ጉባኤ በእጅጉ አዝኗል በመሆኑም የተፈጠረውን ችግር ተከትሎ የቅዱስ ሲኖዶስ ምልአተ ጉባኤም በሕገ ቤተ ክርስቲያን አንቀጽ 19 ንዑስ ቁጥር 13 የሕግ ድንጋጌ መሠረት ሐምሌ 6 ቀን 2015 ዓ.ም ባደረገው አስቸኳይ ስብሰባ የሚከተሉትን ውሳኔዎች አሳልፏል። አንደኛ በትግራይ ክልል ሐምሌ 9 ይደረጋል የተባለው የኤጲስቆጶሳት ምርጫ የሕገ ቤተ ክርስቲያንን አንቀጽ 37 እና 38 እያላከበረና ከቀኑና ቤተ ክርስቲያን አንጻር ተገቢ ያልሆነ የቤተ ክርስቲያንን ማዕከላዊነት የሚጥስ የቤተ ክርስቲያንን አንድነት የሚጎዳና በጦርነት የተጎዳውን ሀብት ንብረቱም የወደምበትን ገዳማትና አብያተ ክርስቲያናቱም የተጎዱበትን ህዝብ የማይጠቅም ተገቢነት የሌለው በመሆኑም እንዲቆም ቅዱስ ሲኖዶስ ወስኗል ሁለተኛ በትግራይ ክልል ተከስቶ የነበረውን ችግር የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር ችግሩን በውይይት እየፈቱ መሆኑ እየታወቀም የሰላም ባለቤት የሆነችው ቤተ ክርስቲያን እስካሁን ሰላም መፈለጓም ያልተቋረጠ ቢሆንም አለመሳካቱ የሚያሳዝን በመሆኑም ለሰላም የሚደረገው ጥረት ዘላቂ መፍትሄ እስከሚያገኝ ድረስ የማይቋረጥ መሆኑን ቅዱስ ሲኖዶስ ይገልጻል ሶስተኛ በመሆኑም ክቡር የፊድሪ ጠቅላይ ሚኒስቴር ዶክተር አብይ ህመድ ክቡር አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የፌዴራልና የክልል መንግሥት የሥራ ኃላፊዎች እየተደረገ ያለውን ሕገ ቤተ ክርስቲያንን ያልተከተለ የኤጲስቆጶሳት ምርጫ እንዲያስቆሙልን ብሎም ሰላም ለማስፈን የሚደረገውን ጥረት በመደገፍ ችግሮቹ በውይይት እንዲፈቱ መንግስታዊ እገዛ በማድረግ የውይይት መድረክ እንዲያመቻቹልን ሲል የቅዱስ ሲኖዶስ ምልአተ ጉባኤ ጥሪውን ያቀርባል አራተኛ በመላው ዓለም የምትገኙ ሊቃውንተ ቤተ ክርስቲያንና ህዝበ ክርስቲያን እናት ቤተ ክርስቲያናችሁ ያስተላለፈችውን የሰላም ጥሪ ተግባራዊ ሆኖ አንድነቷ ጸንቶ ይኖር ዘንድ በጸሎት ተግታችሁ ከቤተ ክርስቲያናችሁ ጎን እንድትቆሙ ቅዱስ ሲኖዶስ ጥሪውን ያስተላልፋል እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ወስብሃት ለእግዚአብሔር አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት እዛ ኢትዮጵያም ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ጠቅላይ ሚኒስትር አብይ አህመድ ከፕሬዝደንት አብዱል ፈታል ጋር ተወያዩ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንደጠቆሙት ከሆነ በግብፅ ካይሮ ከፕሬዝደንት አብዱል ፈታል ጋር በሁለትዮሽ እና ቀጠናዊ ጉዳዮች ላይ ያተኩረ ውይይት አካሄደዋል ኢትዮጵያና ግብፅ ከህዳሴው ግድብ ግንባታና ውሃ ሙሌት ወዲህ ግንኙነታቸው በመሻከሩ በተለያየ ጊዜ በሚሰጧቸው መግለጫዎች የቃላት ልውጣቸው እየተካረረ የሄደ ቢመስልም መሪዎቹ እንደተነፋፈቀ ወዳጅ በፈገግታ ታጅበው ሲጨባበጡ ታይተዋል ትናንት ሐምሌ 6 ቀን 2015 ዓ ም የግብፅ ፕሬዝደንት አብዱልፈታህ አልሲሲ ጠቅላይ ሚኒስትር አብይ አህመድን ተቀብለው አነጋግረዋቸዋል መሪዎቹ በነገግራቸው ወቅት የሁለቱን ሀገራት ህዝቦች የጋራ ጥቅም ባስጠበቀና ሁለንተናዊ ብልጽግናን ለማረጋገጥ በሚያስችል መልኩም በሁለቱ አገራት መካከል ያለውን የፖለቲካ የኢኮኖሚና የባህል ሁለትዮች ግንኙነት ለማሻሻል ያላቸውን ቁርጠኝነት አረጋግጠዋል ይህ የመሪዎቹ ቁርጠኝነት በቀጠናው ሰላምና ደህንነትን ለማስፈን እንዲሁም መረጋጋትን ለማስጠበቅ ከሚያበረክተው አስተዋጽኦ ባሻገር ሀገራቱ የሚያጋጥማቸውን የጋራ ፈተናዎች ለመሻገርም ያስችላል ተብሎ ተስፋ ተደርጎበታል ሁለቱ መሪዎች ባደረጉት ምክክር እልባት ያላገኘውን የታላቁ የህዳሴ ግድብ ድርድርን በተመለከተም በሁለት ነጥቦች ላይ ስምምነት ላይ ደርሰዋል አንደኛ የታላቁ የኢትዮጵያ ህዳሴ ገድብ የውሃ ሙሌትንና የአሰራር ደንቦችን በተመለከተም በግብፅ በኢትዮጵያና በሱዳን መካከል የሚካሄደውን ንግግር በፍጥነት ለማስጀመር እንዲሁም ንግግሩን በአራት ወራት ውስጥ አጠናቆም ከመግባባት ላይ ለመድረስ አስፈላጊውን ሁሉ ጥረት ያደርጋሉ ሁለተኛ ንግግሩ በሚደረግበት ጊዜም ኢትዮጵያ በ2015-2016 ዓ ም የግድቡ የውሃ ሙሌት ወቅት ግብፅና ሱዳን ከወንዙ በሚያገኙት የውሃ አቅርቦት ላይ የጎላ ችግር እንዳያጋጥም ለማድረግ ኢትዮጵያ ያላትን ቁርጠኝነት አረጋግጣለች ጠቅላይ ሚኒስትር አብይ አህመድ በትረ ስልጣኑን የጨበጡ ሰሞን ወደ ግብፅ በማቅናት ኢትዮጵያ የምትገነባው የህዳሴ ግድብ ግብፃውያንን እንደማይጎዳ ምለው መገዛታቸው ይታወሳል ባሳለፍነው ሳምንትም በፓርላማ ባደረጉት ንግግር ዘንድሮ የህዳሴ ግድብ ሙሉ ውሃ የሚይዘው ግብፅና ሱዳን በቂ ውሃ መያዛቸውን ካረጋገጥም በኋላ ነው ብለዋል በዚህ ምክንያት ነው ከዚህ ቀደም በሐምሌ ወር መጀመሪያ ላይ ይከናወን የነበረው የህዳሴ ግድብ ውሃ ሙሌት እስከ መስከረም ምራዘሙን የገለጡት ሁለቱ መሪዎች በአካል ከተገናኙ ከአንድ ዓመት ቆይታ በኋላ ፈረንሳይ ፓሪስ በተካሄደው ዓለም አቀፉ የፋይናንስ ጉባኤ ላይ መገናኘታቸው ይታወሳል በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር በዚያው በግብፅ ካይሮ ተገናኝተው መምክራቸውን የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል ኢትዮጵያና ኤርትራን ጨምረውም የሱዳን ጎረቤት ሀገራት በሱዳን ወቅታዊ ሁኔታ ላይ ለመምከር በካይሮ መገኘታቸውን ሰበብ አድርጎም ከሰሜኑ ጦርነት ወዲህ ግንኙነታቸው እንደሻከረ የሚታመኑት ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳይያስ አፈወርቂም በሱዳን ቀውስና ወቅታዊ ሁኔታ ላይ እንደመከሩም መረጃዎች ይጠቁማሉ ከዚያው ከግብፅ ሳንወጣ በግብፅ ካይሮ አንድ ኢትዮጵያዊ በስለት ወቅቶ ሲገደል ሰባት የሚሆኑት ደግሞ ለአካል ጉዳት ተዳርገዋል በግብፅ የኢትዮጵያውያን ማህበረሰብ ሰብሳቢ የሆኑት አቶ ጣሄር ዑመር ለቢቢሲ እንደገለጹት በግለሰቦች መካከል በተፈጠረ ግጭት የአንድ ኢትዮጵያዊ ስደተኛ ህይወት አልፏል አንድ የአይን ማኝ እንደገለጹት ደግሞ ባጃጅ የሚነዳ ግብፃዊ በአንድ ኢትዮጵያዊ ሱቅ ፊት ለፊት የተቀመጠ ከሰል ረግጦ በማለፉና ኢትዮጵያዊው ባለ ሱቅ ከሰሉን ረግጠ አርቅ ቀህብኛለ በማለቱም በተፈጠረ እሰጥ አገባ ምክንያት እየተከሰተው ግጭት ለመገላገል የገባውን ኢትዮጵያዊ ነፍስ እነጥቋል በግለሰቦቹ መካከል የተፈጠረው ጠብ አድማሱን አስፍቶም ሌሎች ኢትዮጵያውያንና የአገሮቹን ዜጋዎች አዳርሷል በዚህም የተነሳ ሰባት ኢትዮጵያውያን ለአካል ጉዳት ተዳርገዋል በሀያዎቹ አጋማሽ ኤድሜ ክልል ላይ የሚገኘው ሟች ባለትዳር ሲሆን በባጃጅ ሹፌርነት ይተዳደር ነበር በመጨረሻም ከአማራ ወጣቶች ማኅበር የተላለፈውን አስቸኳይ ጥሪ እናቀርብላችኋለን ከአማራ ወጣቶች ማህበር የተላለፈ አስቸኳይ ጥሪ ሐምሌ 6 ቀን 2015 ዓ ም በዛሬው ዕለት ያቆቦ ከተማን ጨምሮም አራዱም አሳመምቻ ቀመሌ ተክለ ሃይማኖት ጠዘጠዛ ሮቤትና ጎብዬ ዙሪያ ባሉ አካባቢዎች በዋርካው ምሬ ወዳጆ የሚመራው የምስራቅ አማራፋን ነው ከገዢ ቡድን ወታደሮች ጋር አንገት ለአንገት እየተዋደቁ ይገኛሉ በዚህ ጦርነትም ጀግናው የምስራቅ አማራፋኖ ሰራዊትም አኩሪ ጀብዱ ፈጽመዋል የኦሮሞማው ጨፍጫፊ ወራሪ ሰራዊት ዛሬ ከነጋቱ 11 ሰዓት ተኩል ጀምሮ በከፈተው ውጊያም ያሰማራቸው ወታደሮች ሙትና ቁስለኛ ሆነዋል በአሁኑ ወቅትም በምስራቅ አማራ ፋኖ ብርቱ በትር ተደቁሰውም ከሞት የተረፉ የአገዛዙ ታዛዥ የኦሮሙማ ኦነጉ ወታደሮች በቆቦ አላማጣና በወልዲያ ከተማ ሆስፒታል ተዝረክርከው ይገኛሉ እስካሁን የአማራ ወጣቶች ማህበር ከስፍራው ማረጋገጥ እንደቻለው ከቆቦ ከተማ እስከ ጎብዬ የሚገኙ አካባቢዎች ሙሉ በሙሉም በነበልባሉ በጀግናው የምስራቅ አማራ ፋኖ እና በህዝባችን ቁጥጥር ስር ይገኛሉ ነገር ግን የኦሮሞማው ቡድን የደረሰበትን ከፍተኛ ምት ውርደትና ሽንፈት ለመቀልበስ ከተለያዩ አቅጣጫዎች ተጨማሪ ሰራዊት ለማምጣት እንቅስቃሴ ላይ እንደሆነ አረጋግጠናል አንደኛው ከአላማጣ አቅጣጫም ትግራይ ውስጥ የሚገኘውን ጨፍጫፊ ወታደር ለማስገባት በአሁኑ ወቅት የሚንቀሳቀሱ መኪናዎች በማስገደድ ላይ ይገኛል ሁለተኛው በወልዲያና በአፋር በኩልም በሐራ መስመር ይህንን የኦነግ ወታደር ለማስገባት ከፍተኛ ጥረት እያደረጉ ይገኛሉ በመሆኑም በአላማጣና አካባቢው በቆቦና አካባቢው በሮቢት በጎብዬ በሐራ መስመር የወርቄ ጀግና የገብሬው ጦር እንዲሁም ወልዲያ ከተማ አካባቢ በአጠቃላይ ወደ ያቆቦ የሚወስዱ ሁሉ መንገዶች በአስቸኳይ በእየ አካባቢው የምትገኙ የአማራ ወጣቶች ከአሁን ሰዓት ጀምሮ እንዲዘጉም ለጀግናው የአማራ ፋኖ ከአሁኑ ሰዓት ጀምሮ ደጀን እንድትሆኑም ለጥራት ጦር ግን አሜኬላ እሾፍ እንድትሆኑ መውጫ መግቢያውን እንድትዘጉ የአማራ ወጣቶች ማህበር አስቸኳይ ጥሪያችን አስተላልፋለን መረጃውን ያገኘነው ከአሻራ ቴሌቪዥን ነው የተወደዳችሁ ቤተሰቦቻችን ለረፋዶ የያዝንላችሁ መረጃዎቻችን እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን እግዚአብሔር አምላክ አገራችንን ኢትዮጵያን ይጠብቅልን እኛም በህብረት እንቁም ይቆየን